ጎርጎራ ብዙ ሚስጥር ያላት ከባቢ ናት። ሚስጥሯን የሚያቁ ጥበበኞችና ዋቂዎች ቢናገሩ ይሻላል። እኔ ግን ዛሬ ባየሁት የገባኝ ጎርጎራ የባህር ዳርና የጎንደር የቃል ኪዳን ቀለበት የተሳሰረባት ስፍራ እንደሆነች ነው የገባኝ። ይሄ ቦታ የ700 ዓመት ታሪክ ያለው ቦታ 700 ዓመት መጠበቅ የቻሉ አባቶች ስለ 30 ዓመት መናገር አይተበቅባቸውም። እናንተ መጠበቃችሁ በራሱ ኩራት ነው። ይሄን አይቶ ማልማት አይን ሲገለጥ ልብ ሲገለጥ ለሰውየው ነው ጥቅሙ እንጂ እናንተማ በዚህ ውበት እኮ ለ100 ዓመታት አቆይታችሁታል። እና ማዘን ነው የሚገባችሁ። ይህን ማየት ሲገባቸው ማልማት ሲገባቸው አመለጣቸው ከታሪክ ጎደሉ ተብሎ የሚታዘንበት እንጂ እናንተ አገር ጠብቃችሁ ያቆያችሁ ሰዎች የምታዝኑበት ጉዳይ አይደለም። በሌላ መንገድ ደግሞ ለሁሉም ጊዜ ያለው ፈጣሪ ሲፈቅድ ስለሚሆን ወደ ኋላ የምናማርር ሳንሆን ወደፊት የምንዘረጋ እንድንሆን በንግግራችን በልምምዳችን እሱ እንድናበዛ ከዚያ ልምምድ ውጪ ስለ ደህነት ዋላቀርነት ጥላቻ ስድድብ ብዙ ጊዜ የምንናገር ከሆነ አይቻልም ባይነት በውስጣችን ይጎላል። ክፉሳይ በውስጣችን ይጎላል። ይህም ደግሞ ለልጆቻችን ስንፍናን ድካምን እንድናስተላልፍ ስለሚያደርግ ጎርጎራ በዚህ መልኩ መቆየቱ በራሱ ከልማት በላይ ነው። የኢትዮጵያ ብልጽግና ህልም አይደለም፣ የሚታይ ነው፣ የሚነካ ነው፣ የሚዳሰስ ነው። ኢትዮጵያ የበለጸገች ሀገር ናት። ኢትዮጵያ ያደገች ሀገር ናት። ይሄ ለብዙዎች ምስጢር መሆን የለበትም። ለሺህ ዓመታት የቆየችው እኮ ብልጽግ ዞንሽ በአምሯ በቁስ ብቻ ለሚበለጸገው አምሯ ሀገር መውለዷ ክብሯን ማስቀደሟ ነው ለሺህ ዓመት ያቆያት። ኢትዮጵያን ታሪክ አላት ወይ የበለጸገች ናት ወይ እያሉ ያሉት እኮ ለኢትዮጵያ የልጅ ልጅ መሆን የማይችሉ በመቶ ዓመታት የተፈጠሩ አዳዲስ ሀገራት ታሪክ የሌላቸው ታሪክን የማያደንቁ ታሪክን የማያውቁ መልሰው ለእኛ የእኛ ልክ እንዲነግሩ ስለፈቀድንላቸው እንጂ እኛ ቀደምት ታላቅ የሚያኮራ ማንነት ያለን ሀገር በመሆናችን ይህን የሚነካ የሚታይ ብልጽግና እናምጣው ስንል ብዙ ግራ የሚያጋባ መሆን የለበትም። አሁን ገንዘቡ በእጃችን ነው። ዲዛይኑ አልቋል። ህዝቡ ልማትና መለወጥ ይፈልጋል። ይህንን በተባለው ጊዜ ማሳካት በዚህ ስራ ውስጥ የምንሳተፍ ሰዎች ሁሉ የቀን ከሌት ልማችንና ፍቻችን መሆን አለበት። ኢትዮጵያ የሚያሰጋ ነገር የላትም። አታስቡ። ብዙ ማዕት ይወራል፣ ብዙ የውሸት ወሬ ይወራል። ግን በወጀብ ውስጥ በውሃ ውስጥ በነውጥ ውስጥ የሚያሻግረው ፈጣሪ ከኛ ጋር ስለሆነ እንሻገራለን፣ እናሻግራለን። ማንንም አንነካም፣ ማንንም አናስከፋም። ገፍተው ከመጡብን በኢትዮጵያ ክብር ከማንም ጋር አንደራደርም።